ለ28ኛ ጊዜ ተከበረውን የጉንበት አይደል በዓልን ምክንያት በማድረግ በሀገራችን ያለውን ወቅታዊ ሁኔታ አስመልክቶ የትግራይ መገናኛ ብዙሃን ድርጅትና የትግራይ ክልል የመንግስትና ህዝብ ግንኙነት ቢሮ በጋራ በመሆን አንድ ሀገራዊ የውይይት መድረክ ሰሞኑን አዘጋጅተው ነበር። በመድረኩ ከፍተኛ የመንግስት የተለያዩ ፖለቲካ ፓርቲ አመራሮችና የሲቪክ ማህበራት እንዲሁም ምሁራንና የተለያዩ የህብረተሰብ ክፍሎች በፓናል ውይይቱ ላይ ተሳታፊ ሆነዋል። የፓናል ውይይቱ የትግራይ ክልል መንግስትና ህዝብ ግንኙነት ቢሮ ኃላፊ ወይዘሮ ሊያ ካሳይ መክፈቻ ንግግር የተጀመረ ሲሆን ለታዳሚዎቹ የእንኳን ደህና መጣችሁ መልእክታቸውን ማስተላልፈዋል። የአሊገንገረግነትና የአቸናፊነት አርማ በሚል መሪ ሀሳብ የሚከበረውን የ28ኛው የድል ቀን ከተለያዩ የሀገራችን ክፍሎች የዚህ መድረክ ታዳሚ በመሆን የተገኛችሁ ክቡራትና ክቡራን እንግዶቻችን እንኳን ለጉንበት 20 አደረሳችሁ አደረሰን እያልኩኝ ጥሪያችን አክብራችሁ ስለተገኛችሁ በራሴና በትግራይ ብሔራዊ ክልላዊ መንግስት ስም ላቅ ያለ ምስጋና እያቀረብኩ እንኳን ደህና መጣችሁ ለማለት እወዳለሁ። በፓናል ውይይቱ የኢትዮጵያ የፖለቲካ ምህዳር፣ የፌዴራሊዝም ትሩፋትና ያጋጠሙ ችግሮች እንዲሁም የፌዴራሊዝም ስርዓት ወይስ ሌላ አማራጭ በሚሉ ርዕሰ ጉዳዮች ላይ ሰፊ ውይይት ተካሂዷል። እንደሚከተለውም የውይይቱን ይዘት እናቀርብላችኋለን። የተጠኑ ነገሮችን የሚያቀርቡ ነው አቶ መረሳ ጸሐዬ። ብሔራዊ እኩልነት፣ አገራዊ ደህንነትና አንድነት ጥያቄ በኢትዮጵያ ባለፉት 7 ዓመት እንዴት ነው የተካሄዱት የሚለው ከነ ችግሮች ጋራ አብሮ ሊያሳየን ነው የመጀመሪያውን ርዕስ ይዞ የመጣው። ፌዴራሊዝም አንዱ ትልቁ ነገር መሀል የነበረ ስልጣን ዲሴንትራላይዝ አድርጓል። ተወደደም ተጠላ አሁንም ክልሎቹ የፖለቲካ ማዕከል ናቸው። መሪዎቹም ቢቀየሩ ዞሮ ዞሮ ያላቸው ክልል ይዞ እንዲጨምር ነው እየታገሉ ያሉ እንጂ ይህንን አያስፈልግንና ውሰድልና ይህንን በሰጣችሁን ምክንያት ተጎድተናል የሚሉ አይደሉም። ስለዚህ ናሽናሊስትና ፌዴራሊስት ኃይሉ ክልልም ይዘዋል፣ ባይታም ይዘዋል፣ ኮንስቲቱንሲም አለው። ስለዚህ ኮንስቲቱንሲው ጠንካራ ነው ማለት ነው። በሌላ በኩል ደግሞ አህዳዊ ኃይል ደግሞ የነበረው 27 ዓመት ምናልባት ትርክቱ አንድ የመጣ ከለውጥ በኋላ ሻርፕ የሆነ ትርክቱ የህዳሴ ትርክትና የጨለማ ዘመን ትርክት ፓራለል ነው ያለ። የህዳሴው ትርክት ይቀርዋል የሚል ነው ያለ። የጨለማ ዘመን ትርክትና የጌም ኦቨር ትርክትም ጭምር ማለት ነው የሁለቱም። ምክንያቱም የኤርትራ ጥያቄ ሁልጊዜ ሌጋሊ ነጻ ሀገር ነው። የፖለቲካና የድህነት ግንኙነት ግን እኛ በኤርትራ ውስጥ ጉዳይ አለን፣ ኤርትራ ደግሞ በእኛ ውስጥ ጉዳይ ደግሞ ሁልጊዜ አለው። ስለዚህ በለጋሲ ላይ ካየነው በፖለቲካል ኢኮኖሚ ኦልሞስት ምንም መግለጽ የሚያስፈልግ አይመስለኝም። የኢኮኖሚ እድገቱና ሌሎቹ የፖለቲካ ስትሮንግ ገቨርንመንት በአፍሪካ የሚባለው ተቀምጦ ነበር። ፌዴራል ስርዓቱ በኢትዮጵያ ዋን ኦፍ ዘ ስትሮንግ ገቨርንመንት የሚባለው። ስትሮንግ ገቨርንመንት ማለት ኤፌክቲቭ ሚሊተሪ ኤንድ ፖለቲካል ኮንትሮል በእያንዳንዱ ቦርደር የነበረው መንግስት ነበረ በ27 ዓመታት። አይዲዮሎጂው እንዳለ ማለት ልማታዊ መንግስትና ሪቮሉሽናል ዴሞክራሲ የሚለው። ሌላም በ27 ዓመታት የታየው አንድ ለውጥ በ30 ዓመትና በ17 ዓመት የኢትዮጵያ ብሔርተኝነት በጦርነት የቆየ ስለሆነ ተዳክሞ የቆየ ነው የነበረ። በ27 ዓመታት ግን ተመልሶ አገራዊ አንድነትና ብሔራዊ እኩልነቱ ስለመጣ ኢትዮጵያ ወዝ ሪጂናል ፓወር ባላንሰር ስቴት የሚባል ነው። በኢኮኖሚ በፖለቲካም በደህንነትም ማለት በሰላም አስከባሪነት ባላንሰር ስቴት የሚባለው። ስለዚህ ይህንም እንደ ጥንካሬ መውሰድ እንችላለን። ክፍለ አህጉራዊ ሁኔታ እንደምታውቁት ነው። የእኛ አገሮች ደካማ መንግስታት ናቸው፣ የወደቁ መንግስታት የሚታይባቸው ናቸው። ከእነሱ የምናገኘው ሪጂናል ኢንቴግሬሽኑ ጠንክሮ ነበር። ምናልባሽ አሁን የት አለን የሚለው ጥያቄ ሊመጣ ይችላል። እኔ በእኔ ምልከታ ኢትዮጵያ ከባላንሰር ስቴት ሪጂናል ፓወር ስቴት አማንጉ ኢኳል ሲሆነችበት ወቅት ነው ብላለሁ። ሌላ ትልቁ ክስተት የሚመስለኝ የሊደርሺፕ ክራይሲስ። ሊደርሺፕ ክራይሲስ ሲባል በኢህአዴግ እኔ አሁን ስመለከተው ኢህአዴግ በተቃዋሚዎችና በኢህአዴግ ካለው ልዩነት ይልቅ በኢህአዴግ አባል ድርጅቶች ያለው ልዩነት በጣም ይሰፋል። ስለዚህ የኢህአዴግ ታሪካዊ ኃላፊነት በጊዜው ያለው አይመስለኝም። ኢህአዴግ ራሱ መሀሉ ላይ የተናጋ ይመስለኛል። ናራቲቭ ስለቀየረው ከቲፒኤልኤፍ ኢፒአርዲኤፍ ሲባል እንደነበረው አሁን ወደ ኦሮማራ ኢፒአርዲኤፍ የሚሄድ ከሆነ እሱ ብቻ አይደለም
በሊደርሺፕ ክራይሲሱ የእናት ፓርቲ የጋራ ጣላት ላይ ተደረገበት ሁኔታ ነው። የጋራ ጣላ ሲሆን ሮንግ ኢነሚ የመምረጥ ሁኔታ ታይቷል ማለት ነው። ስለዚህ የትግራይ ህዝብ በኢትዮጵያ የነበረው አስተዋጽኦ ወደ ራስን መከላከልና የራስን እድል በራስን የመወሰን እንዲወሰን አርጎታል ማለት ነው። ራስን ይከላከላል እንደ ህዝብ እንደ አንድ ድርጅት የራስን እድል በራስን መወሰን ደግሞ አሁንም በእጁ መሆኑ ካልተከላከለው ምክንያት ይታያል። ይሄንን ናራቲቭ ምንድነው የሚያሳየው? የትግራይ ንጨብታታልና ጨፈልቃለ የሚለው ናራቲቭ ይዞ ስለመጣ ነው። ስለዚህ የራስን መከላከልና የራስን እድል በራስን የመወሰን በትግራይ ህዝብ እጅ መውደቁ ስናየው ትግራይ ትልቅ ኃላፊነት አለባት ማለት ነው። ራስዋን መከላከል እንደገና ደግሞ የራስዋን እድል በራስዋን መወሰን ትግራይ ንጨፈልቃታልን የሚል ደግሞ መሰበር ስላለበት ማለት ነው። በሰላማው መሰረት ለምሳሌ ትግራይ ኤፌክቲቭ የሆነ መንግስት የክልላው መንግስት በመመስረት የራስን ልማት በማምጣት ልማቱ ሲያመጣ ደግሞ ኤርትራኖችን ወደ መሃል ሀገር ሲሄዱ ትግራይ ሳይጨፈልቁ ሳይረግጡ መሄድ እንደሚችሉ ለማሳየት በመሃልም ተከዘመለሽና ቀይ ባህር የሚለው ናራቲቭ ትግራይን በሰላማው ተሸጋግሮ የግዛት አንድነቱ ሁሉናው ሳይቃረኑ ወደ ኤርትራ መሄድ እንደሚቻል ስለዚህ ትግራይ will be the cursor of regional integration in the horn of africa ማለት እስካሁን የተካሄደው ትግራይ በሚደረግ የፖለቲካል ኢኮኖሚ ጥንካሬ የአፍሪካ ትግራይ ብቻ አይደለም አፋርና እነዚህ የሰሜን ኢትዮጵያ ማዕከሉ ሲወሰን ሪጂናል ኢንተግሬሽን በሆርን ኦፍ አፍሪካ የሚወሰን እድል ይኖረዋል ማለት ነው። ሌላ ኢሌክሽን ላይ ትልቅ ፈተና ያለ ይመስለኛል። በአንድ በኩል ኢሌክሽን ሂዶ ዶሚናንት ፓርቲ ፈጥሮ ነበር እንደ ድክመት የሚታይ ሲንግል ዶሚናንት ፓርቲ አሁንም ደግሞ ከሲንግል ዶሚናንት ፓርቲ ኢሌክሽን ይካሄዳል አካዳሚ የሚለው ጥያቄ ሲመጣ ስለዚህ ኮንዲሽናል ጋቨርንመንት ይኖራና ላይኖራንም የሚል ጥያቄም ከባድ ያደርገዋል ማለት ነው። ሪጂናል ኢንተርናሽናል ፓወር ስትራክቸሩን ስናየው ደግሞ አሁንም የኢትዮጵያ ቦታ ኢትዮጵያ ጠንክራ በራስዋን ካልመራች በስተቀር የኛን እድል በእኛ ሳይሆን ሪጂናል ፓወርስና ኢንተርናሽናል ፓወርስ በሚወስኑት ቅርጻችንና ይዘታችን ይቀየራል ማለት ነው። ያ ማለት ደግሞ the worst case scenario እና best case scenario መሃል ላይ ነው ያለነውና ይሄንን ከግምት አስገብተን አዳዲስ ነገሮች ክስተቶቹ ተፈጥሯል በደንብ ማኔጅ መደረግ ያለባቸው fault lines የምንላቸው fault lineው እንቅስቃሴው በደንብ ስላልረጋ የሚደረጉ የmobilization ጥያቄዎች ለምሳሌ ኩሽና ሌሎችን የሚሉ በደንብ discussion የሚያስፈልጋቸው መሆን አለባቸው። ሴንተርና ፐሪፈሪ የሚባሉ እነዚህ ከግምት ውስጥ አስገብተን ያ 7 አመቱን ጥንካሬውና ድክመቱ በዚህ ስንመዝነው ነው የኢትዮጵያ የት እንደሄደች የሚወስኑት። አመሰግናለሁ። የሚሰጠው ለአቶ ፍላታ ይግሶ ከሐዋሳ ዩኒቨርሲቲ ህግ ትምህርት ክፍል ነው እና ፌደራሊዝም በኢትዮጵያ ትሩፋቶችና ያጋጠሙ ችግሮች የሚል ጽሑፍ ነው የሚያቀርብልን። አመሰግናለሁ። ሰው የፊውዳሉን መንኮታኮት ተከትሎ የተፈጠረው የደርግ መንግስትም በወቅቱ ከነበሩት ሁለት ትላልቅ አጀንዳዎች አንደኛው የመሬት ይዞታ ጥያቄ ነበር፣ ሁለተኛው የብሔር ብሔረሰቦች መብት ነበርና የመሬት ይዞታን ከሞላ ጎደል መመለስ የቻለ ቢሆንም የብሔር ጥያቄውን ግን ለመመለስ አልፈለገም፣ ጥረትም አላደረገም። ይልቅስ በተቃራኒው ኢትዮጵያ ወይም ሞት አንድ ሀገር እናት ሀገር ወይም ሞት የሚል መፈክር ይዞ ነው የቀጠለው። ይህን ያው መፈክር ይዞ መቀጠሉ የብሔር ቅራኔው እንዳለ እንዲቀጥል መነሻ ሆኗል። እንደምናውቀው በየቦታው የተለያዩ ብሔሮች ዋጋ በመክፈል ለዘመናት መራር ትግል ከደርግ ጋር አድርጓል። በዚህ ረገድ በሰሜኑ በኩል የትግራይ ህዝብ ያደረገው ትግል ሁላችንም በሚናውቀው ነው። እንደዚሁም የኦሮሚያ፣ የሶማሌ፣ የሲዳማ፣ ሌሎችም ብሔሮች ብሔረሰቦች ያደረጉት ትግል መራር ትግል ነበርና እንግዲህ ከዚህ ትግል በኋላ ነው ወደ አሃዳዊ ስርዓት ለመጨረሻ ጊዜ
ዲወገድ በማድረግ ቀደም እንደተባለው መንታ መንገድ ላይ ቢኮንም ከዛ በኋላ ፌደራል ስርዓት ወደምለው መሸጋገር የቻለው የፌደራል ስርዓቱ ከሃዳቢ አገዛዝ ወደ ፌደራል ስርዓት ያደረገ ሽግግር መነሻ ምክንያቶች እንግዲህ እነዚህ ምክንያቶች ነበሩ ማለት ነው። የብሔር ቅራኔውን የምፈታ ስርዓት ኢን ፕሌስ ፑት ማድረግ ያስፈልግ ነበር። እንደዚሁም የኢኮኖሚ ፌር የኢኮኖሚ ተጠቃሚነትን የምፈታ ስርዓት ማበጀት ያስፈልግ ነበር። የመደብ ጥያቄዎችን የሚያስቀር የሃይማኖት እኩልነትን የሚያስቀር የሚያረጋግጥ ስርዓት ማስፈን ያስፈልግ ነበርና በዚህ ምክንያት ወጥ የሆነ ማንነት ከነበረበት ግንባታ ከነበረበት ወደ ፌደራሊዝም መሸጋገር ችለናል ማለት ነው። ሶ የፌደራሊዝም ዋናው አላማ የብሔሮች የማንነት ጥያቄ በማያዳግም መልኩ ምላሽና ልባት ማግኘት አለበት ብሎ ነው የጀመረው። ሌሎች እንደዚሁ የብሔሮች በረሰቦች መብት በተሻለ ሊመለስ ይገባል። ለዚህ የሚሆነው የፌደራል አወቃቀር በተለይ የህዝቦችን ማንነትና ሰፋፈር መሰረት ያደረገ የፌደራል አወቃቀር ያስፈልጋል ከምል ነው ተነሳው። በዚህ መነሻ እንግዲህ በህገ መንግስታችን አንቀጽ 395 እንደምናውቀው አንቀጽ 39 ላይ ሶስት ማንነቶች ውግና ተሰጥቷቸዋል፣ ብሔሮች፣ ብሔረሰቦችና ህዝቦች የሚለው። አንቀጽ 39 እነዚህ ማናቸው የሚለው ዲፋይን ሲያደርግ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው የጋራ ቋንቋ መናገር የሚችሉ ሊያግባባቸው የሚችሉ የጋራ ቋንቋ ያላቸው የጋራ ወይም የተዛመደ ህልውና አለን ብለው የሚያስቡ የስነ ልቦና አንድነት ያላቸውና እንደዚሁም በተያያዘ መልክዓ ምድር መኖር የሚኖሩ ህዝቦች ናቸው ብሔር ብሔረሰብ በሚል ነው ዲፋይን ያደረገው። እንግዲህ የኢትዮጵያ ፌደራሊዝም አነሰም በዛ በዚህ አይነት አወቃቀር የተዋቀረ ነው ማለት ነው። ማለት ሁሉም ጋር ወጥ ነው ለማለት አይደለም፣ ግን አነሰም በዛ እነዚህ ከግምት ያስገባ አወቃቀር ነበር። የዚህ አይነት አወቃቀሩ ያው በተደጋጋሚ እንደተባለው ጠቀሜታው የብሔር ብሔረሰቦችን ጥያቄ መሰረታዊ ጥያቄ በአግባቡ መመለስ መቻል ነው ማለት ነው። ይህን በተመለከተ ፌደራሊዝሙ ለ27 ዓመታት ይበል የሚያሰኝ ውጤቶችን ማስመዝገብ ችሏል። ፍጹም ነው ማለት አንችልም። የራሱ ችግሮች፣ የራሱ ድክመቶች ያሉት ቢሆንም ነገር ግን አንድ ስቴፕ የብሔሮችን ጥያቄ ወደፊት ማራመድ የቻለ ስርዓት ነው ለሆነ ቻለው ማለት ነው። ሰው ፌደራሊዝሙ በኢትዮጵያ ከተተገበረ በኋላ እድሎች መፈጠር ችሏል። በአንዳንድ እድሎች መጠቀም ችሏል። ብሔር ብሔረሰቦቹ ያልተጠቀሙባቸውም እድሎች እንደዚሁ አሉ። ያ እንደተጠበቀ ሆኖ ግን የብሔር ብሔረሰቦችን መብት በማስከበር ረገድ የራሱን ድርሻ መወጣት ችሏል ማለት ነው። ከዚህ ተነስተን ትሩፋቶቹን በሚናይበት ጊዜ የመጀመሪያውና ዋናው የራስን እድል በራስ የመወሰን መብት ያለ ገደብ ማጎናጸፍ መቻሉ ነው። ያው ቀድሞ በነበረው ስርዓት ቅድም እንደተባለው ተጨፍልቆ ማንነታቸው ጠፍቶ አንድ አገራዊ ማንነትና አንድ ሀገር የመገንባት ራዕይ ይዘው በሚንቀሳቀሱ ሰዎች ወይም መሪዎች የብሔር ብሔረሰቦች ማንነት ተጨፍልቆ ነበረ። ያ ደግሞ ሰፊ የሆነ ከፍተኛ ቅራኔ በመፍጠሩ ነው እንግዲህ ወደ ትግል ያስገባውና ይህንን መፍታት መቻሉ በመሪህ ደረጃም ቢሆን በህግ ደረጃም ቢሆን የራስን እድል በራስ የመወሰን መብት ያለ ገደብ ማጎናጸፍ መቻሉ ትልቁ የፌደራሊዝም ትሩፋት ነው ተብሎ መውሰድ ይቻላል። የራስን መብት በራስ የመወሰን ያለ ገደብ የመወሰን መብት የምንለው የራስን እድል በራስ የመወሰን መብት የምንለው አካቶ የሚይዛቸው ብዙ ነገሮች እንዳሉ ግልጽ ነው። አንደኛው የራስ አስተዳደር፣ የራስ አካባቢን በራስ የማስተዳደር መብት፣ የራስ ቋንቋ የመጠቀም መብት፣ እንደዚሁም የራስ ባህልን የማሳየት በራስ ባህል የመድመቅ መብት፣ ቋንቋዎች ሁሉ እኩል መሆናቸው እውቅና የማግኘት መብት፣ ባህሎች ሁሉ የኢትዮጵያ መሆናቸው እኩል እውቅና ያላቸው መሆናቸው እውቅና የማግኘት መብትና የመሳሰሉት ነገሮች ናቸው።
በዚህ ረገድ እንግዲህ በተቻለ መጠን ቅድም እንዳልነው ፌደራሊዝሙ አነሰም በዛ የማንነትን መሰረት በማድረግ በመዋቀሩ ብሔሮች ብሔረሰቦች ማንነታቸውን ቋንቋቸውና ባህላቸውን እንዲያሳድጉ ምቹ ሁኔታ ፈጥሮላቸዋል ማለት ይቻላል። በኋላ የቀሩ ብሔሮችን የማብቃትና የማምጣት ስራዎችን ሞክሯል የሚል መውሰድ ይቻላል። የተሻለ ሀገራዊ አንድነትና ጠንካራ ሀገራዊ ማንነት ለመገንባት ምቹ ሁኔታ ፈጥሯል። የሀገር ግንባታው ቅድም እንዳልኩት ከዚህ በፊት የነበሩት መሪዎቻችን በገባቸው ልክ አንድ ጠንካራ ሀገር ለመገንባት ጥረቶችን አድርገው ነበር። ነገር ግን ኢትዮጵያ የህብረ ብሔራዊ ሀገር መሆኗን ሳይቀበሉ አንድ የብሔራዊ ማንነት ያላት ሀገር ናት ብለው በመንቀሳቀሳቸው ያንን ማሳካት አልቻሉም። ይሄኛው የፌደራሊዝም ስርዓት ከመጣ በኋላ ግን ኢትዮጵያ ህብረ ብሔራዊ እንጂ ወጥ ማንነት ያላት ሀገር አይደለችም። ስለዚህ ሁሉም ብሔር ብሔረሰብ አንድ ኢትዮጵያ ለመገንባት እኩል እውቅና ተሰጥቶት እኩል ትሪት ተደርጎ እኩል መብትና ግዴታ ኖሮት ሀገሬ ናት የሚል ፊሊንግ መፍጠር መቻል አለብን በሚለው ረገድ ፌደራሊዝሙ ጥሩ ስራዎችን ሰርቷል። ሀገራዊ ማንነት የምንለው ይሄ ኔሽን ቢልዲንግ ስቴት ቢልዲንግ ላይ ከዛ ፍተ ነበረው ጫፍልቆም ቢሆን ተሳክቶለታል። ኔሽን ቢልዲንግ ላይ ግን ብዙ ችግሮች ነበሩ። ይሄንን በፌደራሊዝም በተወሰነ ደረጃ ወደፊት ማስኬድ የቻልንበት ጊዜ ነው። ስለዚህ ሌላው የፌደራሊዝም ትሩፋት ነው ብሎ መውሰድ ይቻላል። ኢኮኖሚያዊ ማህበራዊና ፖለቲካዊ ተጠቃሚነቶችን በተመለከተ ለኢኮኖሚና ማህበራዊ ተጠቃሚነቶች እኩል ተጠቃሚነት እንዲኖር ቢያንስ በመርህ ደረጃ በመንግስት በህገ መንግስት ደረጃ መሰረታዊ መርሆችን ማስቀመጥ ይችላል ማለት ነው። ቀደም ከተጠቀስኳቸው የተጠቀምንባቸውና ያልተጠቀምንባቸው ከመሉት አንደኛው ለምሳሌ ኢኮኖሚ መብት ነው። በህገ መንግስት ሁሉም ብሔር ብሔረሰብ ራሱን የማሳደግ ሀገሪቱ ከምታፈራው እኩል የመጠቀም እኩል የማግኘት መብቶችን ዲፋይን አድርጎ ህገ መንግስቱ ያስቀምጣል። በአሰራር ይሁን በብሔሮች ድክመት ሳይጠቀሙ የቀሩባቸው ኦፖርቹኒቲዎች እንደተጠበቁ ሆኖ ማለት ነው። ስለዚህ በመርህ ደረጃ የኢኮኖሚ ፍትሃዊ ኢኮኖሚ ተጠቃሚነትን እውቅና መስጠት ይችላል። እንደዚሁም ፍትሃዊ ማህበራዊ ተጠቃሚነትን እውቅና መስጠት ይችላል። ስለዚህ ሌላው የፍትሃዊ ፖለቲካ ተጠቃሚነት ቅድም ወንድምም እንደገለጸው በየርከኑ ባሉት የመንግስት መዋቅሮች የመወከል የራሱ ክልል ሲሆን ራሱን በራሱ የማስተዳደር የፌደራል መንግስት በመሆንበት ጊዜ ደግሞ ፍትሃዊ ሪፕሬዘንቴሽን የማግኘት መብቶችን ሁሉ ያካተተ እንትን ተፈጥሯል ድል ተፈጥሯል ማለት ነው። ሶ እነዚህ የፌደራሊዝሙ ትሩፋቶች ናቸው ብለን መውሰድ እንችላለን። ከምንም በላይ ግን ብሔር ብሔረሰብ ምንም ሳይሸማቀቅ ራሱን እንዲገልጽ ምቹ ሁኔታዎች መፈጠር ይችላል። አያይዘን ማየት የምንችለው ራስን የመግለጽ የመናገር ነጻነቶችም ተግባራዊ እንዲሆኑ ተደርጓል። እነዚህ መብቶች በተለይ ይሄ ራስን መግለጽና የመናገር ነጻነት የምንለው ግለሰብ መብት በሚል ነው የሚታወቀው። ነገር ግን ብሔር ብሔረሰቦች ተጨፍልቀው ስለነበረ ግለሰቦች ራሳቸውን ኤክስፕሬስ ሳያደርጉ ነበር ሲኖሩ የነበሩት። ከፍ ስልም ተምረው ራሳቸውን ለመግለጽ ሲፈልጉ አንተ እንትና እየተባሉ ራሳቸውን መግለጽ ሳይችሉም ሲቀሩ እንደዚሁ እየተወገዙ ራሳቸውን እንኳን እንዳይገልጹ በማንነታቸው እንኳን እንዲያፍሩ የተደረገበት ወቅት ነበርና ያ ታሪክ ቀርቶ እንግዲህ ራስን የመግለጽ የመናገር ነጻነቱን ኢፌክቲቭሊ በኮንፊደንስ መጠቀም እንዲችል ማድረግ እነዚህ የፌደራሊዝሙ ትሩፋቶች ናቸው ብሎ መውሰድ ይቻላል። ኢትዮጵያ ፌደራሊዝም ወይስ ሌላ አማራጭ የሚል ስለ ፌደራሊዝም አይተናል። ፌደራሊዝም ወይስ ሌላ አማራጭ አለን ወይስ ፌደራሊዝም ነው አማራጫችን የሚል ነው። በእርግጥ ቀደም ሲል የተሰጡት መፍትሄቶች እንዳሉ ሆኖ
አሁን አቶ የማነ ካሳ ከመቀለ ዩኒቨርሲቲ እኔ በተወሰነ ምናልባት ርዕሱ ኢትዮጵያ ፌዴራሊዝም ወይስ ሌላ አማራጭ የሚለው በዚህ ሰዓት እንግዲህ ገመንግስት ከጸደቀ 23 24 አመት ሆነናልና ያው 27 ያልን ያወራን ያለ ነው ሁሉ ግዜም ያው የነበረ 3 4 አመት ትራንዚሽን ታይም መሰለኝ ዝሮ ዝሮ ከ24 አመት በኋላም እዛው ፌዴራሊዝም ወይስ ሌላ አማራጭ የሚል እንደዚሁ ትልቅ ዋ የሚቋጥር ጥያቄ ሆኖ ነው ወይ የሚለው ራሱ ጥያቄ የሚጭር ሆኖ የተፈለገው ግን ያው በዛን ጊዜም በዛ ህገ መንግስት በሚረቀቅበት ጊዜ ተሳታፊ ከነበሩት ለምሳሌ አብዛኞቹ ፌደራል ስሚል ክርክር ነበር እንደም የሆነ አለን ሎቪስ የሚባል መጻፉ ውስጥ ኮት ያደረገው የፕሮፌሰር በየነ ጴጥሮስ ጥያቄና ያኔው የሽግግር መንግስት ፕሬዝዳንት ማለት ነው አቶ መለስ ዜናዊ የሰጡት ምላሽ ደስ የሚል ሁኔታ ነበር ማለት ጥያቄው ያው ህዝቦች የተታገሉት ብሔር ብሔረሰቦችና ህዝቦች ለቋንቋቸው ለማንነታቸው እኩልነት ነው ደም የተከፈለውም ለዛ ነው ስለዚህ ያ የማንነት የብዙሃነት ጥያቄ መልስ ካልቻለን አሁን ያለው ጦርነት ማስቆም አንችልም ሌላው የሚመጣው መከላከሉ የማስቀደም ማስቆም አንችልም የሚል መልስ ነበርና ስለዚህ አሁን ያነሳውት ታዲያ ምንድነው በፌደራሊዝም ዙሪያ ባስተምሮ ያው ስለ ፌደራል ስርዓቱን አስተምሮ እንዲሰጥ እንዲያስፋፋ እንዲያሰርጽ ኃላፊነት የተሰጠው አካል በአግባቡ ባለመስራቱ ህገ መንግስቱ ስለ ፌደራሊዝሙ የሚመለከት ያሉት ድንጋጌዎች በመንግስትም በኩል መከድ ባለበት መልኩ በተግባር የነበሩ እጥረቶችን ተከትለው አሁን ያን የደረታቸው ንፍተው ፌደራሊዝም አያስፈልግም የማይሉ የነበሩት በሌላ መልክ መምጣት ጀምረዋልና ምንድነው የሚለውን እንዲሁ ለማየት ነው እንጂ ብዙም ፊት ለፊት መጥቶ ፌደራሊዝም አያስፈልግም የሚል ኃይል ወይም ደግሞ የፖለቲካ ፎርስ አለ ለማለት በጣም ያስቸግራል። እንግዲህ ፌደራሊዝም ስንል ጠቅላላ አርጎ ለማስቀመጥ ያው ሁለት ክላሲካሊ ወይም ድሮ በነበረው ዴፊኒሽን ብዙ ጊዜ በሊትሬቸር ምናገኘው ይሁን ራሳቸው የቻሉ የነበሩ መንግስታት እንደ ሀገር ሆነው ኦቶኖመስ ሆነው ይቀጥሉ የነበሩትን ወደ አንድ መጥተው የጋራ መንግስት ህብረት የሚፈጥሩበት ቀጣይነት ዘለቄታው ፐርማነንት የሆነ ፖሊቲ ኤስታብሊሽ የሚያደርጉበት ነው። ይሄ የአሜሪካና የስዊዘርላንድ አይነት ካሚንግ ቱጌዘር የምንለው ፌደራል ስርዓት ነው ብዙ ጊዜ አንደርስታንዲንግ ያለው። ከዛ በኋላ ሌሎች ጠንካራ ሀዳዊ የነበሩ ስርዓቶች ግን በዲቮሉሽን ስልጣን ከተማከለ ወደ ታች ክልሎችን እየፈጠሩ ፌደራል ስርዓት ወይም ዲቮሉሽነሪ ፌደራሊዝም የምንለው የመጣበት ሁኔታ አለ። በዚህም ሆነ በዚያ ፌደራሊዝም ስንል ራሱ ስምምነት ኮቨናንት ቃል ኪዳን ማለት ነው። ቃሉ ላቲን ተርሙም ፊደስ የሚለው ስናየው ማለት ነው። ኮንቴንዲንግ የሆኑ ኢንትረስትስ ወይም ደግሞ እርስ በርሳቸው የሚጓተቱ ጥያቄዎችን ባላንስ ለማድረግ የሚፈልግ ነው። በአንድ በኩል ያ ማለት ራስን ማስተዳደር አለ በአንድ በኩል የጋራ ማስተዳደር አለ ወይም ደግሞ የሼርድ ሩል ሰልፍ ሩል የምንለው ሁለቱን ባላንስ የማድረግ ይሄ ዩኒቲ ኢን ዳይቨርሲቲ ወይም አገራ አንድነትና ወይም ራስ ማስተዳደርና አንድ ሆኖ ማስተዳደር እንደዚሁም ይሄ ኦቶኖሚና ሶቨሬንቲ ይሄ ሉዓላዊነትና ግዛታዊ ነጻነት ሁለቱን ባላንስ የማድረግ ጉዳይ አጣምሮ ባላንስ አድርጎ ለመሄድ ነው። አሁን ሁለቱም አንዱ አውቶይ ካረገ ፌደራሊዝም መፍረሱ አይቀርም ማለትም ለምሳሌ እኔ እንደ ትግራዋይነቴና እንደ ኢትዮጵያዊነቴ ሁለት ማንነቶች ናቸው ያሉት። ስለዚህ ሁለቱም እኩል አትሊስት ባላንስድ በሆነ መልኩ ማስኬድ ካልቻልኩኝ ዝሩ ዝሩ ችግሩ መፈጠሩ አይቀርም። ትግራዋይነቴን ብቻ ካገዘፍኩኝ ያው ኢትዮጵያዊነቱን ይፈርሳል መጨረሻ ፌደራሊዝሙ የሚፈርስበት መንገድም እናልባት ዲስኢንተግሬሽን ሊሆን ይችላል መፈራረስ ማለት ነው። አይ ማንነት ትግራዋይነት ኦሮሞነት ሲዳማነት አያስፈልግም የሚል አንድ ኢትዮጵያ ብቻ ወደሚል ከሄድን ደግሞ ያው ፌደራል ሲስተሙ ይፈርሳል ወደምን ሲቀየር ማለት ነው አሃዳው መልክ ስለሚይዝ ስለዚህ በሁለቱም መልኩ ፌደራል ስርዓቱ ፈርሷል የምንልበት ሁኔታ ነው ያለው። ይህን በፌደራሊዝም ዋና ዋና መገለጫዎችን እናስቀምጥና እንዴትስ አስተዋጽኦ ያደርጋሉ ለኢትዮጵያ ሁኔታ
ታዳ ይሄን አስተዋጽኦ ካደረገ ሌላ ማራጭ የተሻለ ከነዚህ ሊኖርን ይችላል ወይስ አይችልም የሚለውን ለማየት አንደኛው ያው ፌደራሊዝም ስንል ቢያንስ ሁለት የመንግስት ክልል ፌደራል ምን ነው ይኖራል እነዚህ ሁለት መንግስታት ማለት ነው ስልጣናቸው በህገ መንግስቱ የተደነገገ ነው ሁለት መንግስታት በሌሎችም ሊኖር ይችላል ለምሳሌ እኮ ከዚህ በፊትም አሃዳው በነበረበት ክፍለ ሀገሮች እየተባሉ ብዙ ክፍለ ሀገሮች ነበሩ አሁን ክፍለ ሀገሮች ከክልሎች የተለየ የሚያረጋቸው ክልሎች ያላቸው ስልጣን መሃል ያለው መንግስት ዲክቴት እንዳረገ እንደፈቀደ ወይም ሲፈቅድ ሚኖራቸው ሳይፈቅድ የሚከለከሉ ሳይሆን በህገ መንግስቱ ዋስትና ተሰጥቶት የተጻፈ አንደኛው መንግስት ክልልም ሆነ ፌደራል ማለት ነው በህገ መንግስቱ ከተቀመጠው አሰራር ውጪ ስልጣን ጣልቃ መግባት መቀነስ መጨመር የማይችልበት የጋራንቲ ኮንስቲቱሽናል ጋራንቲ ስላላቸው አሃዳዊ መንግስት ከፈለገ ሁለት ክፍለ ሀገር የነበሩ ጨፍልቆ አንድ ሊያረጋቸው ይችላል አንድ የነበሩ ሁለት ሊያረጋቸው ይችላል እንዳመችነቱ ከማከል ነው የሚሆነው ተዛዙ ማለት ነው ስለዚህ በዚህ መልኩ ነው ስምምነቱ ያ ስልጣን ክፍፍልም በተጻፈ ህገ መንግስት ነው ፌደራል ስንል ስምምነት ነው ስለዚህ ስምምነት ከሆነ ደግሞ የተጻፈ ስምምነት ምክንያቱም ያ ህገ መንግስት የሁለቱም መንግስታት የክልልና የፌደራል መንግስታት ስልጣን ምንጭ ስለሆነ ስለዚህ ያ ደግሞ መጻፍ መቻል አለበት መጻፍ ብቻ ሳይሆን የህጎችም ሁሉ የፌደራልም የክልልም መንግስታት የበላይ ከሁለቱም በላይ የሆነ ህገ መንግስት መሆን መቻል አለበት አሁን ብዙ ጊዜ ምን ይባላል የፌደራሉ ህገ መንግስት ብለንም እናወራው የፌደራል የሚባል ህገ መንግስት የለም አሁን ሀገራችን ህገ መንግስት ኮንስቲቱሽን ኦፍ ዘ ፌደራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ ነው ያ ኮንስቲቱሽን ለፌደራል መንግስትም ለክልል መንግስታትም እሚገዛ ግንኙነታቸውንም ገቨርን የሚያደርግ እንጂ የፌደራል ህገ መንግስት የሚባል የለም የፌደራል ህገ መንግስት ከሆነማ ክልሎች ስለዚህ በዛ ህገ መንግስት ባውንድ እንዲሆኑ አይተበቀባቸውም የሚል ነው ስለዚህ የበላይ የሆነ ለክልልም ለፌደራል መንግስትም የበላይ የሆነ ህገ መንግስት መኖር መቻል አለባቸው ሌላው ትልቁ በፌደራል ስርዓት መኖር ያለበት እንግዲህ ክልሎች ሁለት ቫልዩዎች አሉ በፌደራል ስርዓት የጋራ በሆኑ እስቴቶች ላይ የጋራ መንግስት መገንባት የራስ በሆኑ ጉዳዮች ደግሞ ራስን ማስተዳደር ይሄን ሁለት ባላንስ ሼርድ ሩል ሰልፍ ሩል የምንለው ማለት ነው ስለ ትግርኛ ቋንቋ ሁሉ ኢትዮጵያው እንዲወስን ምን አገባውና ነው ትግራይ ይወስን እንደ ሀገር ደግሞ አንድ የሚያረጉን እንደ ኢትዮጵያ ሆነን ሼርድ የሆነ ጋቨርንመንት ይኖራል ሼርድ የሆኑ የጋራ እስቴቶች ወሳኝ ሀገር አገራው እንድምታ ያላችሁ ስልጣኖች ለፌደራል መንግስት የሚሰጡት ለዚህ ስለዚህ ከዚህ ጋር በተያያዘ እንግዲህ የፌደራል መንግስት ስልጣን የሚባለው የክልሎች የራሳቸው ተስቷል የፌደራል መንግስት ስልጣን የሚባለው የራሱ እዛ ያለ የፌደራል ብቻ እና ክልሎች እዛ የፌደራል መንግስት ስልጣን ዙሪያ ምንም አይነት ኢንትረስት የላቸው ማለት ግን አይደለም ምክንያቱም የፌደራል መንግስቱ ምንም አይደለም የክልሎቹ ምንድነው ኮንስቲቲዩት የተደረገ በክልሎች ነው ስለዚህ ፌደራል መንግስት በፌደራል ደረጃ በህጎችን ሲያወጣ ፖሊሲዎችን ሲያወጣ ክልሎች የጋራ ጉዳይ ላይ በጋራ ኢንትረስት ስላላቸው በጋራ የሚወስናቸው ክልል የሚወክል ኢንስቲትዩሽን ኦፍ ፓወር ሼሪንግ የግድ ያስፈልጋቸዋል በኦልሞስት በሁሉ ፌደራል ሲስተሞች ይሄ ያለ ይሄ ምንድነው ሴኮንድ ቻምበር አፐር ሃውስ እና ምን ነው ያው በኢትዮጵያ ሁለት ምክር ቤት አለን ወይስ የለም የሚለው ኋላ ምን ያው ሆኖ ማለት ይሄ ምንድነው ፌደራል ላይ የሚወጡ ህጎች አገራዊ ተፈጻሚነት ስለሚኖራቸው ምክንያቱም ፌደራል መንግስት ግዛት የራሱ የፌደራል ግዛት የሚባል አይደለም ቴሪቶሪስ በክልሎች እንትን የተባሉ ናቸው ስለዚህ ኢምፓክታቸው ክልሎች ላይ ስለሚያርፍ ላፈጻጸማቸው የክልሎች ተሳትፎ አስፈላጊ ስለሆነ ሰይ ሊኖራቸው ይገባል የሚለው